هيا سقاك قربولن ادمكن ماريام بسمع اسرال النوطا 5 ساعات ብቻ ነው ቀረ ማንኛውም ማማላት ያለባቸው ነገሮች አማላና በሚከተለው አመት ይዛቸው ነው ፎቶን እናሳ ማማዝናሽ አሁን ሁለት ወዲል ሰጣን አንድ እየሮጥክ በሰላም ወደ እናት ትሄዳለህ ሁለት የምን ሁለት የምን ቃል መጥንሽ ምን Me, fata la loy, mena gabay. Fata, I do whatever I want. Photo nin nasa mama zinash. Aurum sak. Ani ata sebrang yung bakafar yalo sak. Badam pisako yaw, bakafar. كندغنا انت ሁለት 3 لانت انا وانا ساقو ده ماليون نو انا دالتم بيل دالتم باين منكتكت نو انجي لانت انا وانا ساق له ماليون نو اونت نو اونت نو اونت نو اهون ابرن انسقالن اني ما ابريوت نو مسقاو تزغاجو 3 1 2 3 سن 1 لا تسقا انسقال ما تكفلبت على ساقوبات እንዴ አኔ ልጅዎት አይደለው እኔ ከፈልበታል ምንም አይከፈልም በናታ አ እየተንከታው ሱሱቄ ቆሰለው ሰውነት ያመኛል እሺ እኔ አብሪ አብሪ አይ መጨረሻ አንድ ጊዜ ብቻ አቺ ሲቲ ነጥም ጣለኳት ያበደ አዴ ለኔ ምኩ ጣለለኝ ኩበሉ በላሻ አዴ አዲ አቲያች ሲስተር አለች ምን እሺ አዲ ሲስተር ሰማ አሁን ሁለት ወዲል ሰማ አንድ እየሮጥክ በሰላም ወደ እናት ትሄዳለህ ሁለት የምን ሁለት የምን ሁለት የምን ሁለት ነው ወንድ ቁስ ጀምር ያማ አይደል እንዴ የሁለት አመት ታላቅ እኮ ነው ምንድነው በፍቅር ህይወት የምገባው ቆይ ለኔ ማለት ነው አንተ ሲትኛሽ ቀባጭ ነህ ዝም ብለሽ ግቢ ዝም ብለሽ ግቢ ጦስ ውስጥ እንዳከችኝ ጦስ ውስጥ እንዳከችኝ በጣም የሚያስደስት ነገር በዚህ ምድር ላይ አጥር ጓደኛ ካላችሁ በትንሽ ነገር ማስደስት ትችላላችሁ አረላ እስቲ ሂጂ ሸምብሽ ለምብሽ ለምብሽ ኖራ ኖራ ምስኮራ ለመሆን ስንት ጥቅም እንዳላልገባት ለዚህ ደሳለሽ የሚጫወቱት ነገር በጣም በጣም ደስ የሚለው ኢንጆይ ያደርኩት የምር ደሳለሽ አዎ ጃኒ ባላለ አንቺ ከፈለክሽ ጆብለሽ ለታሪን ሲያለሽ ያንቺ ማን ነው እሺ እኔ ኑሃሚን ባላለሁ ኑሃሚን what a name ግን ትርጉሙ ምን ማለት ነው ደግ ሴት ማለት ነው ዋው አይ ቲንክ እንደሰምሽ ደግ ነሽ አይደለ ያው ነኝ ብዬ አስባለሁ እኔ እና ስጪኛ እ አይ ሚን ካፌ ግን ምን እየሰራሽ ነው ያው ተኩስ ነገር እየወሰድኩ ዳያ በቃ ኢትዮጵያኖች ስራ ፈትናቸው ምናም የሚባለው ነገር ሪል ነው ማለት ነው ላይክ ተጎለታችሁ ነው የምትሉት ሁሉ ጊዜ ስራ አትሰሩ ይቅርታ አርግልኝ አንተ ከየት ነው የመጣኸው
አሁን ገና አሪፍ ጥያቄ አነሳሽ። እኔ ከአሜሪካ ነው የመጣሁት። ከምን ስቴት? ያው እኔ ከቴክሳስ ከቴክሳስ ነው የመጣሁት እኔ። ያ ቴክሳስ። እና ቴክሳስ በብዛት በምኗ ነው የምትታወቀው? ያው ቴክሳስ የምትታወቀው በብዛት በቻርጀሯ ነው። በቻርጀሯ ቴክሳስ ቻርጀር በጣም ምርጥ ቻርጀር ነው። ኳሊቲ ቻርጀር እንደውም ኳሊቲ ነገር ለቆንጆ ሰው ጊፍት ነው ያዣት። እቺ ሚኒ ቻርጀር ለጊፍቱ አመሰግናለሁ። ግን ከሀገር ወጥታ አታውቅማ። ያው ከተባነነማ ከሀገር ወጥቼ አላውቅም። ዋሊያ በይ ዋሊያ በይ እንዴ። እና ምንድን ነው የምዘላብደው እዚህ መተን? ቀባጠርክ እኮ ብትርቅ አልክ ተበጠረክ። ስለወደድኩሽ እኮ ነው። I would not live without you ምናምን እኮ stop it እንዴ በሰን ልትገለይ እኮ ነው። ቀለበት እኮ ገዛልሻለሁ፣ ወርቅ ሆኖ ፈርጧ ዳይመንድ የሆነች። እስኪ ሙች በለኝ፣ ደብን በይ፣ አሳክሽኝ። ሊበላ ማለት ነው። አምጪ ቻርጀሬ ነው። ሰው እንደዚህ በእናት አልፋታም ይላል እንዴ? በቃ ተፋችኝ፣ እኔ አልፈልግሽም ምናምን ነገር አለ እንዴ? በቃ ተፋችኝ፣ እኔ አልፈልግም። እንዴት ነው ማይገባሽ? በቃ በዚህ ሰዓት ብሬክ አፕ አድርገናለሁ እንዳልኳት ታውቃለህ። በቃ አልመጥንሽም ምን ያልኳት እኔ አልመጥንሽም አልኳት። በዛ ላይ ደግሞ ያቃጠልኩትን ጊዜ ማስብ ማለት ጊዜ ከማቃጠል ቁጭ ከምል እንደዚህ ተፍ ተፍ ብል ቤተሰቦችንም እረዳለሁ። ገብቶሃል አይደለ? አይሰማም? ይቆራረጣል። ኧረ ይሰማል በየ አይሰማሽም እንዴ? ላውድ ላይ ላውድ ስፒከር ይቺ ወይ አታፍር አታፍር በእናትህ። ኧረ ቀረባት እንጂ ምንምትወሳለች ወንድሜ። ከአንደበት ስለምን መጥፎ ነገር ይወጣል? ነገውኑ ነገውኑ ነው አደን የምንጀምረው። ነገውኑ ሌላ ትመጣለች። የት አባቱ እና አልመጥንሽም አልካት። ወንድ እኮ ነው። አልመጥንም አልኳት። አዎ ማለት ያው ለስራው አልመጥንም። እኔ እነሱ የሚፈልጉት ትንሽ ከኔ ሌቭል አነስ ያለ ነው። እኔ ያው ዲግሪ እንዳለኝ ታውቃለህ። እነሱ በሱ ያነሰ ነገር ነው እና ኦቨር ኳሊፋይድ ነው። ሰላም ነው ግቡ። እስከምትባሉ እንኳን አትረጋጉ ማለት ምን ፈልጋለሁ? መታወቂያዬን ለማሳደስ ነበረ። ሰዓቱን አታየውም እንዴ? ምሳ ወተናል እኮ እንዴ? ገና እኮ 4 ሰዓት ነው። አንተ ልትነግረን ነው እንዴ ምሳ 6 ሰዓት እንደምንወጣ? አንተ ማነክ? ቆይ እኔ ምንድን ነው ስራችሁን በአግባቡ ማሰሩት እንዴ? አሁን እንደውም ከ30 ደቂቃ በኋላ መክሰስ እንደገና እወጣለሁ። እሺ ከሰዓት 9 ሰዓት ተመለስ እንዴ? ምን ፈታላለሁኝ? ምን አገባኝ? ፈታ I do whatever I want ፈታ Relax, be myself, just like enjoy life. Why not? Lemon, lemon be noni, lemon be noni. So እንደምፈልገው መሆኑ እንዴ? ብራዘር አይ እንዴ ወንድሜ እንዴ ነው እንዴ ነው ያለው? ማን መሮኛል? ማን ነው ማን ነው? ምን አንቀልቅሎኝ ዘፈር እንደገባው አላቅም። ማን መሮኛል? መሮኛል እንዴት ራቀብ? ከስራ እቤት ለመድረስ 3 ታይገር 4 ቅጥቅጥ 2 ታክሲ 2 በቅሎ ይፈጅም። ከባድ ነው አላሽ ማን? አረ በጣም ከባድ ነው። ቲያራኔ መሮኛ ለራኔ ምን አይነት ሰፈር ውስጥ እንደገ ሄሎ ሄሎ ነው እኮ የሚገርመኝ። አልሰማሁሽም ማን? የቆምሽ ነው ኔትወርክሽ ነው መሰለኝ። ሄሎ ብቻ መሰለህ እንዴ? ሬሱ ብቻ እኮ አይደለም። ምን ያውን እኮ የሚገርመኝ። ምን ነው የሚገርመህ? ጨርሰው አልሰማሁም አልሰማሁም። ምን ላይ መሆኑ ገብቷል? ምን ላይ መሆኑ? ሄሎ ሄሎ። ኧረ ሄሎ እየተሰማኝ አይደለም። ቆመሃል ወንድሜ? ሳልሰማ ቀስቀው። ሄሎ እማ። እንዴት ነሽ እማዬ? ስሚኝማ ጓደኛዬ ቤት ሂጅ ማለት ነው። ዛሬ ጾም ፍቺ ብለው የአህያ ስጋ አቀረቡልን። ኧረ ድንግል ማርያም፣ በስመ አብ ወወልድ ወመንፈስ ቅዱስ። የአህያ ስጋ አፈር ዲ አፈር በልተሽ
ታውቂያለ መውጣት ነበር ይወልድ ከሰራ ለምንወጣ 5 ሰዓት ብቻ ላይ ቀረ ማንኛውም መሟላት ያለባቸው ነገሮች አሟላና በሚቀጥለው አመት ይዛቸው ነው አሟልቻለሁ ሁሉንም ይዣል ሁሉንም ነገር አሟልቻለሁ እሺ ስም እስከዚያ ቆየኝ እስከዚያው ይቆይ ያስም ያባቴን ሳትጠይቀኝ እህ እስከዚያው አንተ ብቻ ስም ነው ረዘመ ተንቦራቀቀ እንጂ ይወል በትልቅ ሁለት ቢልቦርድ እንኳን አይበቃም እስከዚያው እሺ የትውልድ ዘመን 88 88 ከክርስቶስ ልደት በፊት ነው በኋላ እሺ ስራ ገጣሚ ገጣሚ የተወለድከው በጋጣሚ እሺ የትውልድ ስፍራ ስም ደብረ ማርቆስ የትውልድ ስፍራ ያባስም ይባላል እንዴ ካላወቅኩ አላወቅኩም ነው የሚባለው አትገኝ ትራት ማለት እሺ የአደጋ ጊዜ ተጠሪ ቆይ ተው ቆይ ሰፋ ቀብር አስፈጻሚ አንተ አደጋ ቢደርስብህም ስለማትርፍ እኔ ልብላለሁ እሺ አራት ቡርድ ፎቶግራፍ ይዛል አንዱ ፓስፖርት ሳይዝ ሶስቱ ፖስተር ሳይዝ ደሞ ምን ያረጋል ወንጀል ሰርተህ ከጠፋህ ግርግዳ ላይ ምን ለጥፈው ነው ሁለት ጆሮ አልገባም እኮ እስተነጋ ይገባል እንጠብቀው ያ አሁን ይሄ ጆሮ ብቻ አይደለም ያውለ ማጅራት ራሱ ተደርቦ ገብቷል ጥሩ ከባዶ ይሻላል ጥሩ እሺ ጨረስኩ ትግስትህን ስማ እሺ 700 ብር 50 ሳንቲም አለ 700 ነው 50 ሳንቲም ግን አልያዝኩ አ 50 ሳንቲም ይል ይሄ ምን ይሰራል ዋናው 50 ሳንቲም ነው ዋናው የሚያስፈልጉ 50 ሳንቲም ይሄ ትሄዳል ምን ይሰራል በቃ እንግዲህ እሱን አሟላና
አሁን 50 ሳንቲም አየህ 50 ሳንቲም ማለት ተዋል ነው እሺ ተከራይ አከራይ ደላላ ወይስ አከራይ ተከራይ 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 ጥሩ የአከራይና ተከራይ ውላቸው ነው ኦሪጅናሉን አማልተ ጠዋት እሺ ውህ በመጨረሻ የአከራይን ሁለት ጉርድ ፎቶግራፍ ሁለት ጉርድ ሐውልት